ተመልሰናል ለተወደዳችሁ ተመልካቾቻችን። እንግዲህ በመዕራፍ 2 ላይ ነው የምንገኘው። ቢስሚከና ሐያ ኡስታዝ ሰዓቱን ጠብቆ ሰዓቱን አክብሮ ፕሮግራሙን አዘጋጅቶ እነሆ ማህላችን ይገኛል። የሱን ደቂቃ ማባከን አንፈልግም። በርግጥ ሁሉንም ደቂቃ ማባከን አንፈልግም፣ ግን ደግሞ ከአላህ ስሞች ጋር ለመተዋወቅ ቶሎ ወደሱ ለመሄድ ስለምንፈልግ ነው። መርሐባ ኡስታዝ፣ እንኳን ደህና መጣ። እንኳን ደህና ቆያችሁ። ዛሬ ከማን ጋር እንተዋወቀው? ዛሬ መሐመድ በጣም ከሚወደው የአላህ ስም ጋር ነው የምታወቀው። የካሜራ በስተጀርባ በቃ መቼ ነው የሚቀርብ እያለ ሲጓጓ ነበርና ኢንሻአላ የሱንም ጉጉት ምላሽ ለመስጠት ነው በአላህ ፈቃድ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የሰው ልጅ ሁሌም ጥፋት ያጠፋል፣ ሰውን ይበድላል። ሰውን በድሎ በሰው ምሳሌ ብንወስድ ጥፋቱን አምኗል፣ ግን ሄዶ ይቅርታ ለመጠየቅ ይቅርታ ባያደርግልኝስ ብሎ ይፈራል። ይቅርታዬን ባይቀበለኝስ፣ ወደ ትክክለኛው መንገድ መምጣቴን ባይቀበለኝስ ያ ሰው ብሎ ይፈራልና የዛሬው የአላህ ስብሐነ ወተዓላ ስም አላህ እኛን ምን ያክል እንደሚወደን የምናይበት፣ ባጠፋነው ጥፋት ሁሉ ወደ እሱ ስንሄድ ቀድሞ ያን ጥፋታችን ተቀብሎ ይቅር እንደሚለን የሚገልጽ ስያሜ ነው። አተዋብ ነው። አተዋብ አለዚ የቅበሉ ሩጁዕ ዒባዲህ ኢለይ፣ የባሮቹን ወደ እሱ መመለስ በደስታ የሚቀበል ጌታ ማለት ነው አላህ ስብሐነ ወተዓላ። አተዋብ እንዳልኳችሁ የሰው ልጅ ኢኔት ባህሪ ነው፣ ተፈጥሯዊ ባህሪ ነው ማጥፋት፣ መሳሳት። የእኛ ጌታ አላህ ስብሐነ ወተዓላ ይህንን ተፈጥሯዊ ባህሪያችንን ስለሚያውቅ ተሳስተን ወደ እሱ ስንመለስ ይቀበለናል፣ ያለምንም ማመንታት ይቀበለናል አላህ ስብሐነ ወተዓላ። ሲቀበለን ደግሞ ነውዐን ወከመን ነው ይላሉ ዑለማዎች። የወንጀሉ አይነት የጥፋቱ አይነት በአይነትም በብዛትም ነው የሚቀበለን አላህ። በጣም ብዙ ወንጀል ሊሆን ይችላል፣ ከባድ ወንጀል ሊሆን ይችላል፣ ቀላል ወንጀል ሊሆን ይችላል። የወንጀሉ አይነት ምንም ይሁን ብዛቱ ምንም ይሁን አላህ ስብሐነሁ ወተዓላ ወደ እሱ የመጡ ባሮችን ይቀበላቸዋል። ተውባ ቁርአን ውስጥ ሁሌም ከመቀበል ጋር ቀቡል ጋር ተያይዞ ነው የሚመጣው። ቁርአን ላይ አያዎቹን ማየት እንችላለን። አለዚ የቅበሉ ተውበተ አን ዒባዲህ፣ ሁወ አለዚ የቅበሉ ተውበተ አን ዒባዲህ፣ ከባሮቹ ወደ እሱ መመለሳቸውን የሚቀበል የሆነ ጌታ። አተዋብ ማለት ነው። አተዋብ ሱፐርላቲቭ ፎርም ነው ማለት ከፍተኛ የማጋነን ከፍ ያለ አገላለጽ ነው። እጅግ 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 በጣም እንደማለት ነው። ሲቀበልህ በሁሉም አይነት ወንጀልና ብዛት ስለሆነ ተዋብ ነው አላህ። ሁሉንም አይነት ወንጀሎች በአይነታቸውም ልክ ይቀበላል አላህ ሱብሓነሁ ወተዓላ። ቅድም እንዳልኩት ከመቀበል ጋር ተያይዞ ነው የመጣው። ሁወ አለዚ የቅበሉ ተውበተ አን ዒባዲህ። በሌላ ቁርአን አያይ ጋፊሪ ዘንቢ ወቃቢል ተውቢ ይላል። ወንጀልን መሐሪ ወደ እሱ መመለስን የሚቀበል ጌታ ይላል። አለም ያዕለሙ አነ ላሃ የቅበሉ ተውበተ አን ዒባዲህ። የቅድሙ ሁወ አለዚ የቅበሉ ተውበተ አን ዒባዲህ ነው። አለም ያዕለሙ አያቁንም ወይ አነ ላሃ የቅበሉ ተውበተ አን ዒባዲህ፣ ከባሮቹ ወደ እሱ መመለስን እንደሚቀበል አያውቁም እንዴ ይላል አላህ ስብሐነ ወተዓላ። ተውባን ስናስብ ለማን ነው ተውባ ብለን እናስባለን። እኔ መች ወንጀል ሰርቼ፣ ወንጀላችንን ብዙ ጊዜ ኦዲት ስለማናደርግ ስለማንመረምር እንደ ሱፊያን ተውሪ አይነት ባህሪ የለንም። ሱፊያን ተውሪ በጣም ነው የገረመኝ። አንድ ቦታ ሳነብ ቁጭ ብዬ ጥፋቶቼን ስዘረዝር እስከ ዛሬ ያጠፋኋቸውን 21 ሺህ ቆጠርኩ ይላሉ። ሼህ ገሪብ ያኔ ሰለፎቹ እንዲህ ነበሩ፣ ቁጭ ብለው
እገሌን እንደዚህ አስበይ እንዲብዬ ተናገርኳት እቺ እንዲብዬ ያየኋት የሰማኋት እንዲ ይያሉ ማለት ነው ቆጥረውት አስቀምጠውታል ዶክመንትድ ያ ረብ ማረኝ ሁሉ ወንጀል ይዤ ነው አንተ ጋር መጣው ይላል ለማን ነው ግን ተውባ ተውባ ከፍተኛ የሆነ ወንጀልም ለሰራ ሰው حتى ሽርክን ጨምሮ በአላህ ማጋራትን ጨምሮ ለሰራ ሰው ተውባን አላህ ይቀበላል ትንንሽ ወንጀሎችንም የሰራን አላህ ተውባ ይቀበላል ከመልካም ነገር ተቅሲርንም እኮ ተውባ ያስፈልጋል ይቀበላል አላህ ከመልካም ነገር ማጓደልን በራሱ ወደ አላህ መመለስ ይጠይቃል طبعا አሁን እዚህ ቁጭ ብለን መልካም ነገር እየሰራን ነው አይደለም ዲን እየተዋወስን ነው አላህን እያወሳን ነው ግን ተውባ ይፈልጋል ይሄ ምንድነው ንያይ ሰው ሊያደንቀኝ ነው ጀዛዬ እዚህ ነው ወይ ዱንያ ላይ ነው ወይ ሳኺራ ላይ አገኛለሁ ነፍስ ውስጥ እኮ የሚመጣ ማአት ነገር አለ በምንናገረው መልካም ነገር ውስጥ እንኳን ተውባ ይፈልጋል እስትግፋር ይፈልጋል ለምንድነው ሰላት ሰግደን سنጨርስ አስተግፍሩላህ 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 እንላለን እኮ ሱና ነው አይደለም በጀመረ ሰላም አለይኩም ብለን አሰላምተን سنጨርስ እስትግፋር ምን አመጣው እስትግፋር ليل صلاه يسجدوا ادرو وبالاسحار هم يستغفرون نغاتو لاي نغاتو سيقرب كفجر بفيت باللچو دقيقه استغفار لايناتشو يا الله باروت ليل كو سيسجدوا نو سيالقسو نو يادروتكو امي قواچوت باستغفار مندنو قالو علماءچو ما عبدناك حق عبادتك ما لت نو يا الله مي جبهنكو عينت املكوت على ملكنهم على تغزانهم ጉድለት አለብን ማረን ማለት ነው ያ ነው የሚሞላው ሰላት ውስጥ ሐሳባችን ሌላ ቦታ የሚበተንበት አለ የቀራነውንም ማናስተውስበት አለ ስንትረካ እንደሰገድንም ቶሎ ጨርሰን እንዳልከው ወደ ስራ መሄድ መንፈልግበት አለ ብዙ ጉድለቶች አሉ አለ ሩክኑን እና ብዙ ነገር አለ ለዛች መቋጫ እስትግፋር ነው እስትግፋር ነው ማጠቢያው ማለት ነውና ተውባ ለሁሉም አይነት ሰዎች በየትኛውም አይነት የወንጀል እርከን ላይ ላሉ ሰዎች የሚያስፈልግ ነው አላህ አተዋብ ነው ስንል እነዚህን ሰዎች ሁሉ ይመለከታል ማለት ነው ወቱቡ ኢላላሂ ጀሚዓን አይሁል ሙእሚኑን ለዓለኩም ትፍሊሁን ይህ አላህ ጥሪ ነው አይሁል ሙእሚኑን እናንተ አማኞች ሆይ ወደ አላህ ከሁሉም ወንጀላችሁ ተመለሱ ከሁሉም ወንጀላችሁ ጀሚዓን ምንም የሚቀር ነገር የለም ሁላችሁም ከሁሉም ወንጀላችሁ ተመለሱ ان الله يقبل التوبه عن عباده هنا بليل القران يا لي الله بسو ما غارتنا نسى سو نفس قديانا نسى زموتن بتام يتلايو تللك كبائر ونجلوچن انستو مناله ومن يفعل ذلك يلقى اثاما الا ويخلد فيه مهانا الا من تاب እነዚህን ስራዎች የሰራ ሰው يلقى اثاما ጌታውን ወንጀለኛ ሆኖ በወንጀል ላይ ይገናኛል جهنمም ውስጥ ويخلد فيه مهانا የተዋረደ ሆኖ ዘውታሪ ይሆናል الا من تاب ወደሱ የተመለሰ ሲቀር በጣም ከባባድ ወንጀሎች ልንሰራ እንችላለን ወደሱ መመለስ ከቻልን ድረስ ከዚህ መከራ እንወጣለን ማለት ነው افلا يتوبون الى الله ويستغفرون ለምን አቆ ነው አላህኩ وهو مستغني عنا ከኛ የተብቃቃ ሆኖ ከኛ የሚፈልገው ነገር የሆነ የሌለ የሆነው ጌታ ግን ይለምነናል افلا يتوبون الي ወደሱ አይመለሱንም እንዴ ويستغفرونه ምህረት አይለምኑትንም ወይ ብሎ አላህ التواب ነው ምህረትን ተቀባይ ተውባን ተቀባይ የሆነ ጌታ ነውና ወደዛ ደግሞ ባሮቹን ይጣራል አላህ Subhanahu Wa Ta'ala በቁርአን ላይ እንደነገረን ሱረቱ ተውባ ራስን ችሎ አተውባ የሚባል ምዕራፍ ተቀምጦበታል ሱረቱ ተውባ 17 ጊዜ ስለ ተውባ ተነስተዋል ሱረቱ ተውባ ላይ በተደጋጋሚ ቁርአን አንስተዋል ሙሽሪኮቹን ተውባ እንዲያደርጉ ጥሪ ያደርጓል ሙዝኒቦችን ወንጀለኞችን الذين خلطوا عملا صالحا واخر سيئا መልካም ስራቸው ላይ መጥፎ ነገር የቀላቀሉ ሰዎችንም ጥሪ ያደርጓል رسولنا عليه الصلاة والسلام أنه آمان يوچنم من دزيو كتوبا غرائيه يزمان السؤال سوستنم من نياتشو
ሙሽሪኮችም ምን አላቸው? لا يرقبون إلا ولا ذمة وأولئك هم المعتدون فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين. الناس قال طباقيዎች አሉ ድንበር አላፊዎች ናቸው ነገር ግን ወደ አላህ ከተመለሱና ሰላታቸውን አስተካክለው ከሰገዱ ዘካቸውን ካወጡ በዲን ወንድሞቻችሁ ናቸው የሃይማኖት ወንድሞቻችሁ ናቸው ብሎ አላህ ተውባን ከሙሽሪኮችም እንደሚቀበል ያነሳበትን የቁርአን አያ እና ያለን ማለት ሙድኒቦችን ደግሞ ምን አላቸው واخرون اعترفوا بذنوبهم خلطوا عملا صالحا واخر سيئا عسى الله ان يتوب عليهم زي سوره التوبه استنى هنا لما نناقش واخرون اعترفوا بذنوبهم ليلوچو ደግሞ በወንጀላቸው አመኑ ወንጀላቸው ወንጀል መስራታቸውን አመኑ اعترف اواطفتن الله كذاس خلطوا عملا صالحا واخر سيئا اعترفوا بذنوبهم ወንጀላቸውን አመኑዋል ግን ደግሞ አብረው የሚቀላቅሉት ነገር አለ መልካምም ስራ ይሰራሉ ስተትም ደግሞ ይሰራሉ እነዚህን ሰዎች አሰላሁ አንየቱብ አለይሂም ናልባትም አላህ ይመለስላቸው ይከጀላል ማለት ነው ተውባን ያገኛሉ ማለት ነው ሌላው ስለ ነብዩ አለይሂ ሰላቱ ወሰለም ምን አለ ለቀድ ታበ አላሁ አለ ነብይና ወልሙሃጅሪና ወልአንሳር በነብዩ ሰለላሁ ዐለይሂ ወሰለም ላይ በሙሃጅሮቹ ላይ እና በአንሷሮቹም ላይ አላህ ተውባቸውን ተቀበሏቸዋል ብሎ አላህ እዚሁ ሱረቱ ተውባ ላይ ይገልጽልናል ማለት ነው። እና ተውባ ቁርአን ላይ በጣም ትልቅ ቦታ የተሰጠው ነው። ሐቂቃ አላህ عز وجل እኛን እንደሚወደን ማሳያ ነው ተውባ። እኛን ከኛ مستغني ሆኖ የተብቃቃ የሆነ ጌታ ሆኖ ይያለ ወንጀላችንን ደግሞ ሊምር ጥፋታችንን ይቅር ሊለን የተዘጋጀ ጌታ መሆኑን የምናይበት ነው። أرجى آية في القرآن بقرآن است بتقام تسفى يميساتو يقرآن آية من دنو تبلو تطيقو عند عالي ويقال ابن عباس من عجو يبالا أرجى آية بتقام لسولي تسفى يميسات يقرآن آية من دنو تبلو ستطيقو قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إليه هي آية بتأم يقرم آيانو إن أنت بارو تشوهي بلو يا عبادي ودسو أستقطوني تراتو إن أنت بارو تشوهي إن أنت ونجلن يوشوهي إن أنت ونجلن يوشالال إن أنت ونجلن يوشالال إن أنت بارو تشوهي يا عبادي دخولي تحت قولك يا عبادي وأن أرسلت لي محمد النبي ميلوت مالتنا وندو انت يا عبادي كالكاتشو وسط مغباتي بيتشا تسفاينو محمد الملكتني ادرغه لني لاكلي اسو وكيتو باخموسي اعطى الثريا كونو عدل ثريا متبال قرقا كوكبالچنا ازاج كوكب زليي لنكات منن مالقرني مالتنا بدستا بزال يا عبادي بله ترتهنيال قل يا عبادي الذين اسرفوا على انفسهم بنفساتشو لاي بكنت يفطروا نفساتشو لاي غدات يدرسوا نفساتشون يبدلوا دنبر يالفو باروتش هو يبلاتشو لا تقنطوا من رحمه الله كالله رحمته بفصوم تسبا نات قرط الى الله سبحانه وتعالى لا تقنطوا من رحمه الله ان الله يغفر الذنوب جميعا الله وانجل كل يمر اسرفوا على انفسهم من يتايين على مسلاچ وندموچي يسو ليج كو اللهن مغودات سلامايچ نو اللهن كو ان بدلو چاو لراس ستن طافت نو انا يا دنگاي نو بلو يورورحال سو لراس سيل كو نو يا اللهن منگد ما يازي يلبت لذي نو كو الذين اسرفوا على انفسهم بنفساتچو لا نو كو دنبر يالفوت نفساتچون نو يبدلوت ولكن انفسهم يظلمون ادن نفساتچون نو يبدلوت الى الله ظلمو ميمطاو لراس نو انجي الله نا يقدا نعم اللهم انغدي غيزيون سو يوقو يالوت ملائكوتش بذات ميغزوت ميعملكوت ياشاون سري ياشاون فطاري هو نه جيتان الله سبحانه وتعالى انيا ودسو منجد بمتقاتا بمتقاتاچين
የምንጠቀመው እኛ ነን። እሱ ምንም ጉዳት የለበት። غني ነው አላህ። ከፍጡራኑ የተብቃቃ ጌታ ነው። አላህ Subhanahu Wa Ta'ala تواب ከመሆኑ የተነሳ ታኢቦቹን ደግሞ ይወዳቸው። إن الله يحب التوابين ويحب المتطهرين توابوچين ወደ አላህ የሚመለሱትን ሰዎች ይወዳቸዋል። متطهروچን ከወንጀል የሚጸዳዱትን ከመጥፎ ነገር የሚርቁትን እንደዚሁም ጣሃራ ላይ ያሉትን ሰዎች ይወዳልውና ለምን እንደው ተዋቦቹን ያስቀደመ ይላሉ። መቼም ልጅ አጥፍቶ አባቴ ተቀየመኝ ወይ ብሎ ሲያስብ ይቅርታ ካደረክለት በኋላ እኮ ከሌሎች ልጆች ይቀርብ ታደርጓል አይደል? ቀልቡን ለመጠገን ነው። ኢንላህ ይሁቡ ተዋቢን ቅድሚያ የተሰጣቸው እነሱ ናቸው። ከጥፋት የተመለሱትን አላህ ይወዳቸዋል ይበልጥ ማለት ነው። ላተክነጡ ላይ በጣም ብዙ ጊዜ የሆነ ነገር ስንሞክር ቶሎ ነው ተስፋ መንቆርጦ አይደል? አላህ ይመረኝም እንላለን። ከዛ በኋላ ዛጋን ቆመም የተነወው ቅድሚያ ያነሳው በጣም በቃ ወንጀሉና በዛው እና በዛው ለአንኖ በቃ 99 ሰው የገደለውን صحيح ልክ እንደዛ ማለት ነው። ዘክ ምንም ጥቅም የለው መመለሴ ከዚህ በኋላማ አብጥቶልኛል አይመረኝም ብለን ነው እናስበው። ብዙ ጊዜ አያው ደግሞ በጣም የሚገርም ነው አላህ ተቆጣ በጣም በቃ ان الله يغفر الذنوب جميعا السنه ነው። ሌላ ሐዲስ አሁን ባልከው ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንጀል ይሰራል አሉ። ወንጀል ይሰራና ተውባ ያደርጋል ወደ አላህ ይመለሳል። الله من إلوال أعرف عبدي أن له ربا يغفر الذنوب وانجل ميمركو جيتا سلالونو باري جيتا اللين وانجل ميمر جيتا اللين بلو نو كودن يتملس مره اللي تعلو يلال أهونم تملسو تفات لأي ودقال يسو لج باري عدد ما جمّر يسطو تاقن وسن كالب بوحالا لطور كتشلال مودك اني تاقنات توتا ስትወጣ በቃ ሁለተኛ ለመለስበትም ብለ ነው የምትወጣው። አዝም ያስፈልጋል። የተውባ ሸርጦች ሶስት አሉ አይደል? ከአላህ ጋር የተገናኘ ከሆነ ቁጭት ይፈልጋል፣ ውሳኔ ይፈልጋል፣ ሁለተኛ ወደዛ ነገር ያለ መመለስና ከዛ ወንጀል መነሳት ይፈልጋል። እነዚህን አሟልቶ መመለስ አለበት። ለተመለሱ ወደቀ በቃ የሰው ልጅ ነው አሁንም ይደግማል። አላህ ምን ይለዋል? ባሪያ ይቋወቀ ወንጀሉን የሚመረለት ጌታ እንዳለው አውቆ እኮ ነው ወደኔ የመጣ መረየለታለሁ ይላል። አሁንም ተመልሶ ይወድቃል። አሁንም ጌታ ይማረኝ ይላል። አላህ መጨረሻ ምን ይለዋል? ባሪያ እኮ የሚምረው ጌታ እንዳለው ስላወቀ ነው ወደኔ የሚመላለሰው። ያሻውን ይስራ መረየለታለሁ ይላል አላህ Subhanahu Wa Ta'ala። ከልብ ከተመለስክ ወደሱ ከተመለስክ አላህ Subhanahu Wa Ta'ala ማህሪ የሆነ ጌታ። ሐቂቃኛ ከልባችን ያለ መመለስ እንጂ الله እኮ ባህሪዎቹን እኮ ይተገብራቸዋል በባህሪዎቹ ላይ። አተዋብ እኮ መተግበር አለበት አይደል? አተዋብ እኔ ስሜ ተዋብ ነው ብሎ አላህ እንዴት አይቀበልህም? ወንጀልን ተውባህን እንዴት አይቀበልህም? ይቀበልሃል እኮ። አይቀበለኝም ብሎ ማሰቡ ነው ስተቱ። እኔ ጠፍቻለሁ ከዚህ በኋላ ዋጋ የለኝም የሚለው ሐሳብ ነው በጣም መጥፎ ነገር። ያ ከአላህ ስም ጋር ስለሚጋጭ ማለት ነው። አላህ የፈለከው ነገር ስራ ወደኔ እስከመጣህ ድረስ እቀበልሃለሁ እያለ ነው ያለውና ተስፋ መቁረጥ የሚያስፈልገው ነገር አይደለም። እንደውም والله ሐቂቃ በቃ ሁላችንም ማለት ነው የወንጀሉ አይነት ይለያይ ይሆናል። ግን ምን ተታገላቸው ወንጀሎች እኮ አሉ ሁላችንም። والله አይነቱ ነው የሚለያየው። የሆነ ሰው የሆነ ወንጀል ላይ ወድቆ ስናየው እንዴት እንደዚህ ይሰራል እንል እንችል ይሆናል። ግን እያንዳንዳችን እስከ ሞታችን እስከ ህልፈተ ህይወታችን ድረስ እምንታገላቸው ወንጀሎች አሉ። ወአቡድ ረበከ حتى ياتيك اليقين አለ። በቃ ያ መውደቅ መነሳት አላህ በአድልኩ ስላልሆነ ነው እኛን ሚመረን በረህመቱ እንጂ በአድሉ አይደለም እኮ አብቷል። በፍትሁ ቢኖርም አጣፍተናል እኮ። በዚች ምድር እኮ ምንም ነገር አይኖርም። رحمته እኮ ነው የሚያኖረን። በቃ በእዝነቱ ነው የሚመረህ፣ በእዝነቱ ነው ወደሱ የሚያቀርብህ። ብዙ ምን ተታገላቸው ወንጀሎች ይኖራሉ።
አንዳንዶቹ ለአመታት ከኛ ጋር ይቆዩ ይሆናሉ። ግን ተስፋ መቁረጥ የለብንም። ያ ረብ በቃ እኔ ደከመኝ፣ አንተ አንሳኝ፣ አንተ ደግፈኝ፣ ወደ አንተ አቀርበኝ። ምናልባት በቃ እንደው ወንጀል ከባባድ ከባኤር ነገር ርቀናል ብለን ከባኤር ላይ ያለውም እንደዚሁ ነው። በቃ ከባኤር ነገር እየሰራ አሁንም ይጸጸታል ይመለሳል፣ እንደገና ይወድቃል፣ አሁንም ይጸጸትና ይመለሳል። ይሄ በራሱ አላህ በጣም ይወደዋል። ገብቷል? ተስፋ ቆርጠ ስትወድቅ ነው ያኔ ነው መጥፎ የሚሆነው። ሸይጣን መጫወቻ የሚያደርገን ያኔ ነው። ሸይጣን ተክኒጥ ነው ዋናው፣ ተስፋ ማስቆረጥ ነው ስራው። ከአላህ መንገድ ተስፋ ቆርጠ እንድትርቅ ነው የሚያደርግህና አላህ ጋር መቃረብን በፍጹም ማቋረጥ አያስፈልግም። የትኛው ሰዓት ላይ ደግሞ ወደ አኺራ እንደምንሄድ እኮ አናውቀውም። ማለት ወንጀል ሰራን፣ ወደ አላህ ተመለስ፣ ሌላ ወንጀል ከመስራታችን በፊት እኮ አላህ ሊወስደን ይችላል። ገባ? ኺታምህ ሊያምርልህ ይችላል። እና ኤኒ ታይም ከተውባ ራስን ማግለል አያስፈልግም ማለት ነው። እንሻላ ከተውባ ጋር ተያይዞ ሐቂቃ በጣም ልቤን የሚነካኝ ሱረቱ ነስር ነው። እኔ እስላም ግሎሪው በቃ ትልቅነቱ በጣም ነው። በሁሉም ነገር ውስጥ ሙሉ ሆኖ ታገኘዋለህ። ወንጀል ላይ ነው አይደለም እስትግፋር፣ ወደ አላህ መመለስ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ነስር አድርገው ሲገቡ ነው ይቅርታ ጠይቅ የተባሉት። ያኺ ድል አድርጎ የገባ ሰራዊት በአንዲት ሀገር ላይ ምን እንደሚያደርግ እኮ እኛ እናውቃለን አይደል? የትም ቦታ ድል ያደረገ ሰራዊት ጥፋት ያመጣል። ምንድነው አዒዘተ አህሊሃ አዚላ አይደለ? በጣም ክብር ያላቸውን ትልልቅ ሰዎች ያዋርዳል፣ ይዘርፋል። ኢነል ሙሉከ ኢዛ ደኸሉ ቀርየተን አፍሰዱሃ ወጀዐሉ አዒዘተ አህሊሃ አዚላ። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ጃአ ነስሩላሂ ወልፈትሕ ተባሉ። የአላህ ድል ሲመጣ፣ ፈትሕ ሲመጣ፣ መካ ሲከፈት ያሰደዱህን ሰዎች የዘረፉህን በጣም የምትወዳቸውን ተከታዮችህን የገደሉብህን ያሰቃዩብህን ሰዎች ድል አድርገህ ወደ መካ ስትገባ ወረአይተ ናስ የድኹሉነ ፊ ዲኒላሂ አፍዋጃ፣ ያንተ አስተሳሰብ አሸንፎ ሰዎች በግሩፕ በግሩፕ ሆነው እስልምናን ሲቀበሉ ስታይ፣ ላኢላሃ ኢለላህ ነግሶ ስታየው፣ ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ ናስ የድኹሉነ ፊ ዲኒላሂ አፍዋጃ ፈሰቢሕ ቢሐምድ ረቢክ፣ ጌታህን አጥራው፣ ሱብሓነላህ በል፣ አልሐምዱሊላህ ናብዛ፣ ሱብሓነላህ፣ አልሐምዱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ አኺር ዑምራቸው ላይ በጣም ያበዙ ነበር። ይህንን ታዘዋላ ፈሰቢሕ ቢሐምድ ረቢከ ወስተግፊርሁ፣ ይቅርታ ጠይቀው፣ ምህረቱን ለምን። ምን ልትጨፍር አይደለም፣ አሸነፍኩ ብለህ ልትፎክር አይደለም። ወስተግፊር ሊዘንቢክ እነሁ ካነ ተዋብ፣ እሱ ደግሞ ተዋብ ነው። አላህ ምህረትህን የሚቀበል ጌታ ነው። ወንጀልህን የሚምር ጌታ ነው። ወደ እሱ መመለስህን የሚቀበል ጌታ ነው። ተዋብ ነው ይላል። ሱብሓነላህ። ሙፈሲሮች እንደሚሉት ነገር አለ። እብን አባስ ናቸው ከሁሉም ሰሓባዎች ዑመር ብን ኸጣብ ረዲየላሁ ዐንሁ ትልልቅ ሰሓቦችንም ሰበሰቡና እብን አባስ ልጅ ናቸው ጠየቁ፣ ይህ ቁርአን አያ ይህ ሱራ ምንድን ነው የሚነግራችሁ አሏቸው። ሁሉም ያው እስትግፋር አድርግ፣ ተስቢሕ አድርግ፣ ሱብሓነላህ አልሐምዱሊላህ በል ነው የሚለው አሉ። እብን አባስ ዱኑው አጀል ነቢ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም አጀል መቃረቡን ያሳያል። ነቢ ሰለላሁ ዐለይሂ ወሰለም ወደ አኼራ ሊሄዱ ነው፣ ይህ ነው የገባኝ። ጉዞህን እየጨረስክ ነው፣ ተልእኮህን እያጠናቀክ ነው። ወደ አላህ ተስቢሕ አድርግ፣ አላህን አመስግን፣ እሱን ምህረት ጠይቀውና ወደ እሱ መምጫህ ጊዜ ደርሷል፣ አንተ መሐመድ በተስቢሕና በእስትግፋር ተዘጋጅ ማለት ነው ብለው እብን አባስ ተናገሩ። ከዛ በኋላ ዑለማዎቹ ምን አሉ? አንድ ሰው ነስር እንኳ ሲያገኝ አሉ፣ አላህ ኢዛ ጃአ ነስሩላህ ነው ያለው። አነስሩ ነስሪ ማለት ነው።
ድሉ የኔ ነው ይላል አላህ ቀማውኮ ክሬዲቱ ያንተ አይደለም ኢዛ ጃአ ነስሩላህ ወልፈትህ ሲከፈትለ ስታይ ድል በድል ስትፍነሸነሽ በድል ስትጥለቀለቅ ስታይ ያኔ እስትግፋር አድርግ እኔ አንተን እንደው በመጠቀሜ አንተን ለመልካም ነገር ስለዋልክ እድለኛ ነህ ኸሚስ ምሽት ፕሮግራም እናንተ ባትሆኑስ ሌላ ሰውስ ቢመርጥ አላህ ገባህ እኛ ባንሆንስ طيب الله مرتن على الذي نجا اغلي اغلي هنن بروجرام يسرو يا الله كو تقدير نو هنن الله مرطوحال زي انت سو تقباينت سياغي بزو سو سيكتاتلو بتام طرو بروجرام نو ستبال ما ادنا كو تو دو است انداي مت استغفار ادرك استغفر الله انتن بمتقمي امسغني اندوم بزي هدهت است لا طفا هو نجر يقرتا طيق معنات نو ስለዚህ ለዱዓቶች ወደ አላህ መንገድ ለሚጣሩ በመልካም ነገር ላይ ለሚረባረቡ ሰዎች ሁሉ መልእክት ነው እያንዳንዷ የምትሰሯት መልካም ነገር ውጤት አመጣ ከሆነ ውጤቱ ያላህ ነው የናንተ አይደለም በክሬዲት የምትወዳደርበት የምትሻማበት አይደለም አላህ Subhanahu Wa Ta'ala አንተን እዛ ቦታ ላይ ባደርግ ሌላ ሰው ያደርግ ነበር አንተን ትቶ ሌላ ቦታ ሊሰጥህ ይችል ነበር አታቅም ዛሬ ስለአላህ ያወራህ ነው ነገ ስለም እንደምታወራ ታቅም ስለዚህ ሁሌም ከአላህ ጋር ተአዱብ ያስፈልጋል ማለት ነው ተዋብ ከሆነው ጌታ ጋር ሁሌ መመለስ ወደሱ መቃረብ ይፈልጋል ማለት ነው ኢንሻአላህ ለዛሬ አላለቀም ሌሎች ነጥቦችም አሉ ኢንሻአላህ ምናልባት ለሚቀጥለው ሳምንት ብዙ የሚነሱ ቅሳዎች አሉ ተውበትን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሪዋያዎች የሰማነው ሰውየው ወንጀለኛ ሆኖ በበን እስራኤል ዘመን ሰው ከዚህ በኋላ አላህ እንዴት ገናኛለሁ ይሄንን ሁሉ ወንጀል ሰርቼ ብሎ ለልጁ ንዛዜ ተናገረው አላህ እንዳገኘኝ አካላቴን ቆራርጠ ግማሹን አቃጥለው ከፊሉን ባህር ላይ ርጨው ከፊሉ ሌላ የተለያየ ቦታ ቀበር ሰውነት እንዳይገናኝ አላህ ሰብስቦ እንዳያገኘኝ ወይም አገኝቶ ባንድ ቦታ ላገኝቶ እስከዛሬ ሲሰራው የነበረው ወንጀል እንዳይቀጣኝ ብሎ የተናገረው ኋላ ላይ አላህ ያንን ባህርም ሰብስቢ መሬትም ተሰብስቢ ብሎ የዚያን ሰውዬ መለሰ ወደ ነበር እንደው ምክንያት አንተን ፈራ خشيتك يا رب ማርኮ ይሄንን ነበር አላህ ሲፈልግ ነበር እስትግፋር አድርጓል ይሄ ሰውዬ በሌላ መንገድ ማለት ሱብሃንአላህ አዎ በጣም ለብዙዎቻችን በተለይ አሁን ምንገኝበት ወቅት ላይ ትልቅ ተስፋ የሚሰጥ ስንቅ የሚሆን ነው ዛሬ ተነሳው ያአላህ መልካም ስም አላህ Subhanahu Wa Ta'ala እኔን ያመጹ ምህረት የማይጠይቁኝ እንደሆን ይላል አይደል እነሱን ሸኝና ያመጹ ምህረት የሚጠይቁኝን ባሮች አመጣልኩ ይላል ለው አንኩም እናንተ ወንጀል ለው አንኩም ወንጀል ማትሰሩ ቢሆን ኖሮ ነብይ ሰለላሁ ዐለይሂ ወሰለም አለው ለذهب بكم ولا اتى بقوم يذنبون فيستغفرون فيغفر الله لهم ወንጀል ሰርተው ወደሱ የሚመለሱ ባሮችን አላህ ያመጣ ነበር እናንተን ይተካ ነበር መላእክቶች አሉታ ወንጀል የማይሰሩኩ አሉት ወንጀል ሰርተው ወደሱ የሚመለሱ ባሮች ነው አላህ የፈጠረው ኸሊፋ የሆነ የኔን ህግ የሚተገብር የኔን ህግ የሚያስፈጽም የሆነ ባሪያ ለፈጥር ነው ሲላቸው አተጃሉ فيها من يفسد فيها بكلتن ሚያስፈፋ መጥፎ ነገር የሚሰራ اني اعلم ما لا تعلمون የሰው ልጅ መልካም ሆኖ ሳይኮ አላህ መላእክቶቹን ይኩራራባቸው አይው ያላችሁት اني اعلم ما لا تعلمون አላልኳችሁም ስሜት እናንተ የለባችሁም እነሱ ስሜት አለባቸው ያን ሁሉ ተቋቁመው ወደኔ የቀረቡ ባሮች እነዚህ ናቸው ብሎ አላህ የተባሃ ቢህም ይኮራባቸዋል ማለት ነው። በጣም ሰፊ ነው ብዙ ጉዳዮች ኖራሉ እናያቸው ሳምንት እንቀጥል ማሜ የተሻለ ይሆናል እንግዲህ ወደ ቀጣይ ፕሮግራም ተማመራ ምራፍሶችን ላይ መዲና ሰማይ ስር አዲስ እንግዳ ይዘመተናል ትንሽ ለየት ያሉ መውሂባዎች አሉት እንግዳችን ከሱ ጋር ቆይታ እናደርጋለን ተመልሰን እንጣለን።